የአዲስ አበባ ከተማ የኮሪደር ልማት ስራዎች አካል የሆኑ የተለያዩ ክፍሎች ግንባታዎች በመጠናቀቅ ሂደት ላይ ናቸው። በሳምንት 7 ቀናት የየቀኑን 24 ሰዓታት ግንባታቸው ተካሂዶ የተጠናቀቁ የኮሪደር ልማት ስራዎች ታዲያ ቃል በተገባው መሰረት የከተማዋን ገጽታ የሚቀይሩና ለእንቅስቃሴ ምቹ መሆናቸው አጠቃላይ የኮሪደር ልማት ስራውን ግብ ከወዲሁ የሚያሳዩ እየሆኑ ነው። በአዲስ አበባ ከተማ እየተካሄዱ ከሚገኙ የኮሪደር ልማት ስራዎች መካከል አንዱ በሆነው ከአራ ኪሎ ፒያሳ አድዋ ድል መታሰቢያ ዙሪያ የኮሪደር ልማት መካከል ይህ ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ያለው መስመር አንዱ ነው። ይህ መስመር እንግዲህ በአንድ ወር ጊዜ ውስጥ የግንባታ ስራው ተጠናቆ መንገዱ ለተሽከርካሪ ክፍት ሆኗል። ይህን ቸርቸር ጎዳናን ሳቀው ከ30 ዓመት በላይ አውቀዋለሁ። በደንብ እመላለሳለሁ። እዚህ ሴጣን ቤት እያላቃለሁ። እዛ አካባቢ ቤቶች ነበሩ፣ ሻይ ቤት ምናምን ነበሩ። እነሱ አካባቢ አሁን ተነስተው ያው ወደ ኢሮፕ የሚመስል ነገር እያየ ነው። እዚህ አካባቢ ገጽታ ወደዚህ አካባቢ እንደዚህ ችምችም ያለ ነበር። ይሄኛው ደግሞ የተጣበበ መንገድ ነበረ። ብዙም ያው አንድ መንገድ ነበረ። እዚህ አካባቢ የተዘጋጉም ነገሮች ነበሩ። ድፍንፍን ያሉ ፎቅ እንደመጀመር ብሎ የቆሙም የተዘጉ ምናምን ነበሩ። ብዙም ምቾት አይሰጡም ነበረ። ከዚህ መንገድ ላይ እንግዲህ አዳዲስ ገጽታዎች ተጨምረውበታል። የመናፈሻ ስፍራዎች፣ ፕላዛዎች፣ የውሃ አካላት ወይም ደግሞ የፋውንቴኖች አሉበት። እነዚሁም ደግሞ አዲስ ገጽታ የሆነ በሶሊና ሶፋ የተገነባ ከፍ ያለ እጅግ ትልቅ የሶፋ ስራ የዚህ መንገድ ድምቀት አካል ሆኖ በዚህ መስመር ላይ ይገኛል ማለት ነው። 4 ሜትር ቁመትና 6 ሜትር የጎን ስፋት ኖሮት የተሰራውና በቴዎድሮስ አደባባይ አካባቢ የቆመው ግዙፍ ሶፋ ለኮሪደር ልማቱ ልዩ ድምቀትን የሰጠ ሲሆን በቀጣይ በአካባቢው ለሚዝናኑ ነዋሪዎች ተጨማሪ አማራጭን የሰጠ ሆኗል። ሶፋ ለምንለው የሶፋ ቤት ነው የምንለውና በር አለው፣ መስኮት አለው፣ እንደገባህ ኪችን ካቢኔት አለው። ሙሉ የኤሌክትሪክ አክሰስ እና የውሃ መስመር ዝርጋታ የተዘረጋለት ነው። ከታች እስከ ላይ ያለው ውበት፣ መብራቱ፣ ኮሪደር ልማቱ፣ አጠቃላይ መንገዱ ስፋት፣ እየተሰራ ያለው ነገር በሙሉ በጣም የሚያስደስት ነገር ነው፣ እንደ ከተማ ማለት ነው። ስለዚህ ከእሱ ጋር ተያይዞ ይሄም አንዱ አካል ነው። አይን ረፍት አይኖረውም። ከነዚህ መሀል አንዱ አካል ነው ይሄ እኛ የሰራነው ስራ። አሁን ለዚህ አንድ ቫሊዩ አድ የሚያደርግ ነገር የፕላዛ ነው ቦታው። ስለዚህ የተሻለ መዝናኛ፣ ሰዎች የሚዝናኑበት፣ ሻይ ቡና የሚሉበት፣ የሚቀመጡበት ኤሪያ በቀጣይ ጥቂት ቀናቶች ውስጥ እንደዚህ አይነት ተአምር እናያለን እዚህ ጋር። ይህ መስመር እንግዲህ አዳዲስ መብራቶች ተሰርተውለታል። የአረንጓዴ ልማት ስራዎች ተካተውበታል። የእግረኛና የሳይክል ወይም ደግሞ የሞተር አልባ ትራንስፖርት መንቀሳቀሻ መስመሩም በመጠናቀቅ ሂደት ላይ ይገኛል። በአጠቃላይ ይህ መስመር ለአጠቃላይ በአዲስ አበባ ከተማ ውስጥ እየተገነባ ላለው የኮሪደር ልማት ስራ ገጽታ ምን ይመስላል ለሚለው መልስ የሚሰጥ ነው። እንደምትመለከቱት በዚህ መስመር ላይ በምሽት እጅግ ደማቅ የሆነ የመብራት ውበቶች ይታያሉ። ይህ መብራትና የፋውንቴን ስራ አጠቃላይ የስፍራውን ገጽታ መቀየሩን እጅግ ያማረና ውብ ማድረጉን ነው በመንገዱ ላይ በእግር ሲንሸራሸሩ ያገኘናቸው የአካባቢ ነዋሪዎች የገለጹልን። እንደዚህ አልጠበቁ። ዝም ብሎ የሆነ በቃ ሳር ነገር ተተክሎ ምናምን የሚያልፍ ነው የመሰለኝ፣ በእኔ ሀሳብ፣ በእኔ ውስጥ ያለው ማለት ነው። ነገር ግን ያው በአጭር ጊዜ ውስጥ ያየነው ነገር በጣም ደስ ይላል። ይህንን ሳይ ይሄኛው እንደ ምሳሌ ሲሆን ያኛው ይበልጥ ያምራል ብዬ አስባለሁ። አሁን ያኛው የሚሰራው በጣም ጥሩ ይሆናል። በጣም ለውጥ ይኖራል። አዲስ አበባ ላይ በጣም ለውጥ እንደምናይ እርግጠኛ ነኝ። አክቹሊ እንደዚህ አልጠበቅኩም። ያው ስናየው በጣም የሚያምር ነገር ስለሆነ በጣም ነው ደስ ያለን። ኤክስፔክት የማደርገው ላይክ እንደዚህ አይነት ነገሮች በብዛት ከተማችን ላይ እንደሚበዙ ኤክስፔክት አደርጋለሁ። 4 ኪሎ የሚሰራ ያለው ነገር ሞር ቪዎቹ የፋውንቴንና የላይት ስራዎች ስላሉ ሞር ብራይት እና አሪፍ ይሆናል ብዬ አስባለሁ። ፒያሳማ ሉኩ በጣም አሪፍ ነው። ከጠበቅኩት በላይ ነው ያየሁት። እንደ ወጣት ወይም እንደ አንድ ነዋሪ የምደግፈውና በጣም እይታውን የወደድኩት ስለሆንኩኝ ያው አፕሪሼት ማድረገው ነው። በሌላ አካባቢ ላይ እንደዚህ አይነት ነገሮች ሞር ቢሰፉ በጣም አዲስ ውበት ይፈጥራል ብዬ አስባለሁ።